ጤነስጥልን ውድ የአንዳፍታ ቤተሰቦች እንዴት ናችሁ? አንድ ደረጃ ከፍ ካለው የነጃዋር ማህመድ ምርመራ ጀርባ የወንጀለኛ መቅጫ ጉና የህግ ባለሙያዎች ምን ይላሉ የሚለውን እንደሚከተለው እንግራችሁ። በጠዋቱ የአንዳፍታ ልዩ መረጃ የፌደራል የመጀመሪያ ደረጃ ፍርድ ቤት ያራዳ ምድብ ችሎት ጠቅላይ አቃቤ ህግ በነአቱ ጃዋር ማህመድ ላይ የቀዳሚ ምርመራ ምስክሮችን እንዲያሰማ ፈቅዷል። ለመሆኑ በነጃዋርና በሌሎች ላይ የተፈቀደው ቀዳሚ ምርመራ ምንድነው? ፍርድ ቤቱ ያቃቤ ህግ ምስክሮችን ለማድመጥ የፊታችን ነሐሴ 4 2012 ዓ.ም ቀጠሮ እንዲያዝ ብያኔ ሰጥቷል። ፍርድ ቤቱ የውሳኔ የተሰጠው ተጠርጣሪዎች እናቱ ጃዋር ማህመድ ሐሙስ ሐምሌ 30 ፍርድ ቤት በቀረቡበት ጊዜ ነው። በዚህ የቀዳሚ ምርመራ መዝገብ ውስጥ አቶ ጃዋር ማህመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳነ ወይንም ሐምዛ ቦረና፣ ጋዜጠኛ መለሰ ድሪብሳ ማለትም በቀረቡ በዋስ የተፈታው የኦኤምኤን ጋዜጠኛ ያለሞርቅ አሳ፣ ጌቱ ቱዳ፣ ሸምሰድን ጣን ጨምሮ በአጠቃላይ 14 ሰዎች ተካተውበታል። ያሳለፍነው ሐምሌ 30 ዕለት ሐሙስ በተካሄደው የችሎት ውሎ ላይ ያቃቤ ህግ ምስክሮች ናቸው ከተባሉ 15 ግለሰቦች መካከል 5 ሰዎች በአቃቤ ህግ ጥበቃ እየተደረገላቸው መሆኑን ተነግሯል። እነዚህ 5 ሰዎች ማንነታቸው ሳይጠቀስ ከመጋረጃ ጀርባ ሆነው ምስክርነታቸውን እንዲሰጡም አቃቤ ህግ ፍርድ ቤቱን ጠይቋል። ለመሆኑ ቀዳሚ ምርመራ ምንድነው? ቢቢሲ ያናገራቸው የህግ አማካሪና ጠበቃ አቶ ታምራት ኪዳነ ማርያም በቅድሚያ አንድ ሰው ተጠርጥረው ከተያዘ አንስቶ ብይን እስከሚሰጥበት ድረስ ያለውን የህግ አካሄድ ያስረዳሉ። ቀዳሚ ምርመራ በኢትዮጵያ ህግ ውስጥ ያለ መሆኑን በመጥቀስም ከዚህ ቀደም በነበረው የመንግስት አስተዳደር ውስጥ እንጂ በአሁኑ ጊዜ ብዙ ጊዜ ስራ ላይ ሲውል እንደማይታይ አቶ ታምራት ይናገራሉ። የቀዳሚ ምርመራ ዋና ዓላማም ምስክሮች ወደፊት ፍርድ ቤት ቀርበው ምስክርነታቸውን የማይሰጡበት አንዳች ምክንያት የሚኖር ከሆነ ቀደመው ምስክርነታቸውን እንዲሰጡ ማድረግና የተሰጠው ምስክርነት ክስ ከተመሰረተ በኋላ ትክክለኛውን ብይን ለመስጠት እንዲረዳ እንደሆነ የህግ ባለሙያው ይናገራሉ። በተለይ በደርግና በአጼ ኃይለ ሥላሴ ጊዜ ሩቅ ቦታዎች ላይ ቀዳሚ ምርመራ ይሰራበት ነበር። በድሮ ጊዜ ራቅ ባለ ወረዳ ላይ ከባድ ወንጀል ከተፈጸመ ፖሊስ ወንጀሉን ይመረምርና የፍርድ ሂደቱ የሚታየው ከፍተኛ ፍርድ ቤት በሚባለው የክፍለ ሀገር ዋና ከተማ በሚገኝበት ከተማ ላይ ነው። ይህ ማለት ምርመራው የተከናወነው በወረዳ ሲሆን የፍርድ ሂደቱ የሚታየው ደግሞ ሌላ ከተማ ላይ ነው። በእንደዚህ ሁኔታዎች ላይ የቀዳሚ ምርመራ ይከናወናል ይላሉ። አቶ ታምራት ይህንን ዝርዝር ሲያስረዱ ምስክሮች ከፍተኛው ፍርድ ቤት ተገኝተው ምስክርነታቸውን ከመስጠታቸው በፊት ሊሰወሩ ይችላሉ፣ ከሀገር ሊሰደዱ ይችላሉ፣ ሞት ሊያጋጥም ይችላል የሚሉ ሌሎች አሳማኝ ምክንያቶች ሲያጋጥመው በዛው በወረዳው ፍርድ ቤት ቀርበው ምስክርነታቸውን ይሰጣሉ። ክስ ሳይቀርብ ክስ የቀረበ በሚመስል ሁኔታ ምስክሮቹ ቃላቸውን በፍርድ ቤት እንዲሰጡ ይደረጋል። ከዚያም በከፍተኛው ፍርድ ቤት ክስ ሲመሰረት በወረዳው ፍርድ ቤት የተሰጠው ምስክርነት እንዲቀርብ ይደረጋል። በዚህ ምክንያት በምስክር እጦት ባክኖ ሊቀር የሚችል የወንጀል ድርጊት ብይን ያገኛል ሲሉም ያስረዳሉ። ቀዳሚ ምርመራን የሚያካሂደውስ ማን ነው? የቀዳሚ ምርመራውን ፍርድ ቤት እንደሚያከናውነው የህግ ባለሙያው አቶ ታምራት ይናገራሉ። ቀዳሚ ምርመራውን የሚያካሂደው ፍርድ ቤት ነው። የቀዳሚ ምርመራ ፋይል ይከፈታል። ፖሊስ ከአቃቤ ህግ ጋር አብሮ ይቀርባል። ተከሳሹም በጠበቃ ተወክሎ ልክ ክስ እንደቀረበ ተደርጎ ምስክሩ ቃሉን ይሰጣል። በቀዳሚ ምርመራ ጊዜ ክስ ሳይመሰረት ምስክሮች በፍርድ ቤት ተገኝተው ቃላቸውን ሲሰጡ ምርማሪ ፖሊስ፣ አቃቤ ህግ፣ ተከሳሾችና የተከሳሾች ጠበቃዎች እንደሚገኙ አቶ ታምራት ያብራራሉ። በቀዳሚ ምርመራ ወቅት ምስክሮች በፍርድ ቤት ቀርበው ምስክርነታቸውን ሲሰጡ በተጠርጣሪዎችና በጠበቆች አማካኝነት መስቀለኛ ጥያቄዎች ሊቀርቡላቸው እንደሚችልም አቶ ታምራት ይናገራሉ። አንዳንድ ወገኖች እንደሚሉትስ ቀዳሚ ምርመራ የፍርድ ሂደትን ሊያጓትት ይችላል? በእርግጥ ትንሽ ሊያጓትት ይችላል። ወደ ቀዳሚ ምርመራ ከመገባ ምርመራው በፖሊስ ተጠናቆ ጉዳዩ በቀጥታ ወደ አቃቤ ህግ በሄድ ሊያጠር ይችላል። ግን ክስ ከተመሰረተም በኋላ ምስክርነት ስለሚሰጥ ቀዳሚ ምርመራ ያን ያክል የፍርድ ሂደትን በጣም ያጓትታል ማለት አይደለም ይላሉ የህግ ባለሙያው። አቶ ታምራት ቀዳሚ ምርመራ ከጉዳት ይልቅ ጥቅም እንደሚያመዝ ይናገራሉ። ለዚህም ምክንያቱን ሲያስረዱ ምስክሮች በፍጥነት ጫና ሳይደርስባቸው ምስክርነታቸውን እንዲሰጡ ያደርጋል። ከአቅም በላይ በሆነ ጉዳይ ወደፊት ምስክርነታቸውን መስጠት የማይችሉት ቀድመው ምስክርነታቸውን እንዲሰጡ ያደርጋል። በርካቶችን እያነጋገረ ያለው ከመጋረጃ በስተጀርባ ምስክር የሚሰጥበት አካሄድን በተመለከተ ደግሞ ለምስክር ለግለሰቦች ወይንም ለሀገር ደህንነት ሲባል ፍርድ ቤት ዝግ ችሎት ሊያካሄድ እንደሚችል አቶ ታምራት ያስታውሳሉ። በዚህ ወቅት ምስክሩ ከመጋረጃ ጀርባ ሆኖ ሳይሆን በግልጽ ከተከሳሽ ጠበቆችና አቃቤ ህግ ፊት ሆኖ ምስክርነቱን ይሰጣል። በአንዳንድ አዋጆች ላይ ደግሞ ከመጋረጃ በስተጀርባ የምስክር ቃል የሚወሰድበት አሰራር እንዳለ
አቶ ታምራት ይጠቁማሉ። ባንዳንዳ ግራትም ለምስክሮች ደነት ሲባል ምስክሮች በሌላ ክፍል ውስጥ ሆነው ወይንም ማንነታቸውን በሚሸፍን መስታወት ተከለለው ምስክርነት የሚሰጡበት አሰራር እንዳለ ይናገራሉ። ወደፊት ጥቃት እንዳደረሰባቸው ሲባል በሚስጥር ምስክርነት የሚሰጡበት ስነ ስርዓት ተግባራዊ ሊደረግ የሚችለው አሳማኝ ምክንያት ሲኖር ብቻ ነው። ለዚህም ምክንያታቸው ተከሳሹ ምስክርነት የሚሰጥበትን ሰው ማንነት የማወቅ መብት አለው ማለት ነው። በዚህ ምርመራ ጉዳይ በርከት ያለ አስተያየቶች እየተሰጡበት እንደሚገኝ አንዳፍታ ተረድቷል። ከአስተያየቶች መካከል ጀቱ ኤዶሳ የተባለው በአዲስ አበባ ዩኒቨርሲቲ የህግ ትምህርት ክፍል ረዳት ፕሮፌሰር ትላንት አዲስ ስታንዳርድ በተሰኘው ገጽ ላይ ቅድመ ምርመራ ቴክኒካዊ ወይስ ታክቲካል የፍርድ ሂደት በሚል ባሰፈረ ጽሑፍ ላይ ሂደቱን እጅግ ተቃውመው አሳባቸውን አንጸባርቀዋል። ቅድመ ምርመራ በኢትዮጵያ የፍትህ ስርዓት ያለው ቦታ በተለይም በወንጀለኛ መቅጫ ህጉ የሚያብረክተው ጥቅም እዚህ ግባ የማይባል ሆኖ ያለ አቃቤ ህግ ይህንን ስርዓት በነጃዋር ላይ እንዲፈቅድ መጠየቁ ፍርድ ቤቱም ጥያቄውን ተቀብሎ መፍቀዱ ታስቦበትም ይሁን ሳይታሰብ ፍርድ ለማዘገየት የታቀደበት አካሄድ ነው ብለውታል። ፖሊስ የነጃዋርን ጉዳይ ለረጅም ጊዜ ሲመረምርና ምስክሮችን ሲያሰባስብ የቆየበት ሆኖ ያለ አቃቤ ህግ በተጨማሪ የቅድመ ምርመራ ጊዜ መፍቀዱ ግራጋቢ ነው የሚሉት የህግ መምህሩ በተለይም ቅድመ ምርመራ የተሰኘው የወንጀለኛ መቅጫ ህግ ክፍል በ1961 ዓ.ም ይወጣ ሲሆን በአዲስ አዋጅ ግን አያስፈልግም ተብሎ የተሻረ ነበር ይላሉ። አቃቤ ህግ በጠየቀው የቅድመ ምርመራ ሂደት እነጃዋር ፈጸሙ በተባሉት ወንጀል ላይ አንዳችም ተጨማሪ ማስረጃ ሊያገኙበት የማያስችላቸው ነው ሲሉ ማጣጥለውታል። በዚህ የምርመራ ጊዜ እጅግ በርካታ ጊዜ ጠፋል፣ የህዝብ ገንዘብ ይጠፋበታል። እንደዚሁም ተከሳሾች ወደ ፍርድ ከመቅረባቸው አስቀድሞ ለረጅም ጊዜ በእስር ቤት እንዲቆዩ የሚያደርግ ስርዓት ነው ማለትም ነቅፈውታል። ከዚህ ባለፈም በዚህ የቅድመ ምርመራ ስርዓት መረጃ በሚሰበሰብበት ጊዜ ተከሳሾች ጥፋተኞች ናቸው ስለተባሉበት ጉዳይ ሊያቆም የሚችልበት እድል ፈጽሞ ሊሰጣቸው የማይችል እንደሆነም ነው የአዲስ አበባ ዩኒቨርሲቲ ህግ ትምህርት ቤት ረዳት ፕሮፌሰር የሆኑት ጀቱ ኢዶሳ የሚናገሩት። ያመኖ በኢትዮጵያ ወንጀለኛ መቅጫ ህግ ቅድመ ምርመራ የሚካሄድባቸው ወንጀሎች የመጨረሻዎቹ ማለትም ከባድ በሚል የሚገለጹ ተግባራት ናቸው። በአንቀጽ 80 እዝባር 1 ላይ የተቀመጠው የተፈጸሙት ወንጀሎች ከባድ የሰው ግድያና ከባድ ውንብድና ወንጀሎች ሲሆኑ ብቻ ቅድመ ምርመራ ይደረጋል ይላል የወንጀለኛ መቅጫ ህጉ። ድንጋጌው አክሎም እነዚህ ወንጀሎች መፈጸማቸው ሲታወቅ ነገሩ ለከፍተኛ ፍርድ ቤት ከመሰማቱ በፊት ቀዳሚ ምርመራ የግድ መደረግ አለበት። እነዚህ ሁለት ወንጀሎች ተፈጽመው ቀዳሚ ምርመራ ላይደረግበት የሚችለው ብቸኛ ምክንያት አቃቤ ህጉ ነገሩ ወዲያውኑ በከፍተኛ ፍርድ ቤት መታየት አለበት ብሎ ሲያምንና ይህን ውሳኔ የከፍተኛው ፍርድ ቤት ከተቀበለው የከፍተኛው ፍርድ ቤት የቀዳሚ ምርመራው ፍርድ ቤት እንዳይቀርብ መወሰን ይችላል ይላል። እናም እነጃዋር የተጠረጠሩበት ወንጀል በከባድ የሰው ግድያና ውንብድና በመሆኑ በደርግ እንደዚሁም በአጼ ኃይለ ሥላሴ ጊዜ በሰፊው ሲተገበር የነበረው የቅድመ ምርመራ እንዲደረግባቸው ተወስኗል። አንድን ሰው በወንጀል ጠርጥሮ የሚይዘው ፖሊስ ነው። የወንጀል ምርመራውን የሚያጣራው ደግሞ በፖሊስ ውስጥ ያለው ምርመራ አጣሪ ክፍል ነው ይላሉ አቶ ታምራት። ፖሊስ በቁጥጥር ስር የዋለውን ግለሰብ ቃል ይቀበላል። አስፈላጊ ከሆነ ተጠርጣሪውን በማረፊያ ቤት ያቆያል። ተጠርጣሪውን ማሰር ሳያስፈልግ ምርመራውን ማካሄድ የሚቻል ከሆነ ግን ተጠርጣሪው ቃሉን ሰጥቶ ዋስም ጠርቶ ወደ ቤቱ ሊሄድ ይችላል ይላሉ። አንድ ተጠርጣሪ ማረፊያ ቤት እንዲቆይ ከተደረገ በ48 ሰዓታት ውስጥ ፍርድ ቤት መቅረብ እንደሚኖርበት የሚያስታውሱት አቶ ታምራት ፍርድ ቤትም ለመርማሪ ፖሊስ እስከ 14 ቀናት የሚረዝም የምርመራ ጊዜ ሊሰጥ እንደሚችል ይናገራሉ። ፍርድ ቤት ሊፈቅድ የሚችለው የምርመራ ጊዜ ቢበዛ 14 ቀናትን ብቻ ነው እንደ አቶ ታምራት ገለጻ። የግድ ግን ፍርድ ቤት የሚፈቅደው 14 ቀናት እንዳልሆነ ያሳስባሉ። 3 ቀን ሊሆን ይችላል፣ 1 ቀን ሊሆን ይችላል፣ ፍርድ ቤቱ ይበቃል ብሎ የሚያምነው ጊዜ ይሰጣል ይላሉ። ፖሊስ በተደጋጋሚ ምን ያክል ጊዜ ተጨማሪ የምርመራ ቀናት መጠየቅ ይችላል ተብሎ ለቀረበላቸው ጥያቄም የኢትዮጵያ ህግ በዚህ ጉዳይ ላይ ክፍተት እንዳለ ይናገራሉ። ፖሊስ እየደጋገመ ተጨማሪ የምርመራ ጊዜ መጠየቅ ይችላል። ፍርድ ቤት ግን የፖሊስን ጥያቄ መቀበል ህጋዊ ግዴታ የለበትም። እንዲያውም የፖሊስን ጥያቄ መርምሮ ካላመነበት አለመቀበልም ይጠበቅበታል ይላሉ። የፖሊስ የምርመራ ስራ ከተጠናቀቀ በኋላ ጉዳዩ ወደ አቃቤ ህግ እንዲያመራና አቃቤ ህግ ግን 3 ውሳኔ ሊሰጥበት እንደሚችልም የህግ ባለሙያ ያስረዳሉ። የፖሊስ ምርመራ ሲጠናቀቅ ጉዳዩ ወደ አቃቤ ህግ ያመራል። ምርመራው በተጠናቀቀ 15 ቀናት ውስጥም ክስ ሊመሰረት ይችላል፣ ወይም የተሰበሰበው ማስረጃ በቂ ካልሆነ ተጨማሪ ምርመራ እንዲደረግ ሊወሰን ይችላል። አሊያም ደግሞ የተሰበሰበው ማስረጃ ተጠርጣሪው ወንጀሉን ስለመፈጸሙ የሚያመላክት ነገር ከሌለበት አቃቤ ህግ ተጠርጣሪውን በነጻ ሊያሰናብተው ይችላልም ሲሉ ተናግረዋል። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን።
አንዳፍታ ሚዲያ